ጳጳሳቲሃ ለጽዮን ወመምህራኒሃ ምድህረ ሐለፈ ከርም ዘመነ ማቴዎ ዘመንነ ምድህረ ሐለፈ ከርም ዘመነ ማቴዎ ዘመንነ ተሰርገወት ምድር መንበረ ጸባዖት እምነ በስነ ጽጌያት ሊቃውንቲሃ ጳውሎስ በረከተ ጸጋ እስመ ቆመለነ ከማያብ ዘፍሬ ምድሩ በረከተ ጸጋ ጳውሎስ በተዋህዶ ምድርነ ጳውሎስ ይህ ጽጌገነት እንተይሰረጎ ስነ በቃለ በረከት ማዕዛሁ መሰጠ ልቡናነ ወአውደ ክህነት የዶመ በስነ ጽጌሁ ከደነ ጽጌ የዶም ጳውሎስ ጽጌ ቴዎፍሎስ ወላዲነ ትቤ ቅድስት ቤተ ክርስቲያን ለባሴ መንፈስ ጳውሎስ በፍኖተ ጳውሎስ ጌሰ ወለባሴ መንፈስ ጳውሎስ መልበሰ ጳውሎስ ለብሰ እስመዝ ጳውሎስ ዘጳውሎስ ህሙማነ ስጋ በቃሉ ፈወሰ ወለለጣመው በመስቀሉ እጓለ ጳውሊ ጳውሎስ ተስፋ ልቦሙ ሀደሰ ለጽዮንህ ሊቃውንቲሃ ዘትለብሱ መንፈሰ ህንጻ ቴዎፍሎስ ተዋህዶ በልሳነ ጳውሎስ ተቀደሰ ህንጻ ቴዎፍሎስ ተዋህዶ በልሳነ ጳውሎስ ተቀደሰ በስበት ጳውሎስ በደረነቱ ወረሰ ለቀዳማዊ ቴዎፍሎስ ለበትረ ጴጥሮስ አልወደሰ ኦ ጳውሎስ ከበጋ አይምሮ ጽጌ ሃይማኖት ጸበዩ ሊቃውንት ጽጌ ሃይማኖት ጠበዩ አትክልተ ወንጌል ሊቃውንቲከ ወፈረዩ ቃይበ ፍሬ ተግባርከ እስመ ለሕይወት ቅድስና ይውህዝ ማእከል የሆኑ ደጋማይ ቃልከ ወለሊቃውንት ሕይወቶሙ በረከተ ጸጋ ግን መጨረሻ ወለሊቃውንት ሕይወቶሙ መንፈሰ ቃልከ ጽርቅ ዘይወት ማፉከ ጳውሎስሂ ፈለገ ጽርቅን ተምሳሌ አልብከ በፈለገ ግዮን ወጤ ግሮት ሊቃውን ተጽዮን ሰማዩከ እስመ እየሃት ጽምንተ ሙሃዛ አይምሮ ጸጋከ ወይጥም እምሃሊ ወይምነማር ነቢብከ